ሰላም ሰላም ውድ ቻናላችን ቤተሰቦች ሁላችሁንም በፈጣሪ ስም ሰላም ብያችኋለሁ። ዛሬ ቅዳሜ ፌብሩዋሪ 20 2021 ቀን ነው። ለሁላችሁም መልካም ቀን እንዲሆንላችሁ መኛለሁ። ዛሬም ስለ ሶስተኛው ስቲምለስ ፓኬጅ ኮቪድ-19 እና እንደዚሁም ፖለቲካ አፕዴት አድርጋችኋለሁ። በቅድሚያ ግን ሁላችሁንም የቻናሌ ቤተሰቦች ቻናላችን ሰፖርት ስለምታደርጉ ሰላም አሰግናችኋለሁ አልፍም። ዛሬም እንደተለመደው ቪዲዮውን ላይክ ሼር ያደርጋችሁ ይሁት። አዲስ ሎናችሁ ዛሬ ገና ቻናላችን ያያያችሁ ላላችሁ ደግሞ እንኳን ደህና መጣችሁ ብያለሁኝ። የማቀርበው መረጃ ከወደዳችሁት ፕሊስ ሰብስክራይብ እንደዚሁም የደወል ምልክቷን እየተጫናችሁ ላለው ይህ ማለት ደግሞ ዘውትር የምለቀው ቪዲዮ ሲኖር ኖቲፊኬሽን እንዲደርሳችኋል ማለት ነው። ያልኩ ወደ ዛሬ ያዘጋጀውላችሁ መረጃ አወስዳችኋለሁ። ትናንት አመሻሹ ላይ የወጣው ሶስተኛው ስቲምለስ ፓኬጅ የሃውሱ የበጀት ኮሚቴ ይፋ አድርጎታል። ይህም የ591 ገጽ ያለውና በተለይ ስቲምለስ ቼኩን በተመለከተ በገጽ 455 ላይ የሰፈረውን ዘርዘር አድርጌ ላቀርብላችሁ ወዳለሁ። ስቲምለስ ቼኩን በተመለከተ ከዚህ ቀደም ሁለተኛው ስቲምለስ ቼክ የነበረው ሲንግል ከ75000 በታችና ጆይንት ታክስ ፔር ከ150000 በታች ያገኙ እንደዚሁም ከነዚህ ከተቀስቋቸው በላይ ሜክ የሚያደርጉ ከላይ ባለው በእያንዳንዱ $100 $5 እየተቀነሰ እንደተሰጠ ይታወሳል። በአሁኑ በአጠቃላይ የሚሰጠው $1400 ስቲምለስ ቼክ ሲሆን ይህም ሲንግል ለሆኑ $1400 ጆይንት ለሆኑ ደግሞ $2800 እንደዚሁም በስራችን ላሉ ቻይልድም ሆኖ አዳልት ኢንዲፔንደንት ለሁሉም ለእያንዳንዱ $1400 እንዲሰጥ የሚል ነው። ገደብ የለውም። ይህ ግን ማግኘት የሚቻለው ማንኛውም ሶሻል ሴኩሪቲ ነምበር የሌለው ሰው ማግኘት አይችልም። ይህ ማለት ሶስተኛው ስቲምለስ ቼክ ለሁሉም ሶሻል ሴኩሪቲ ላለው በሙሉ $1400 ያገኛሉ ማለት ነው። ሌላው ሲንግል ሆነን ከ75000 በታች የሰራን ሁሉ $1400 ስቲምለስ ቼክ ያገኛሉ። ነገር ግን ሲንግል ሆኖ ከ100000 በላይ ከሰራ ምንም አይነት ስቲምለስ ቼክ አያገኝም ማለት ነው። እንደዚሁ ጆይንት ፋይል ታክስ ፔር ሆናችሁ እስከ 150000 በታች የምታገኙ ሙሉ በሙሉ $1400ን የምታገኙ ሲሆን፣ ነገር ግን ከ200000 በላይ ሜክ ያደረጋችሁ ከላይ ግን ምናልባትም በስራችሁ ምንም አይነት ቁጥር ኢንዲፔንደንት ቢኖራችሁም ምንም አታገኙ። የምታገኙት $0 አማውንት ይሆናል ማለት ነው። እንደዚሁም ሲንግል ሆኖ ከ100000 በላይ የሚሰራ ካለ እሱም ምንም አይነት ነገር አያገኝም ማለት ነው። ከዛ በታች ያለውን ግን ከዚህ ቀደም እንደነበረው ሁሉ እየተቀናነሰ ነው እንጂ ይደርሳችኋል ማለት ነው። ነገር ግን ከ150000 እስከ 200000 ባለው ሜክ ያደረጋችሁ ግን $1400 በሙሉ ባታገኙም የተወሰነ ታገኛላችሁ ማለት ነው። ከጃንዋሪ 1 2021 በፊት የሞተ ካለ ይህንን ስቲምለስ ቼክ አያገኝም። በ2019 ታክስ ስታሰሩ ኢንካማችሁ ከፍተኛ ሆኖ ያለፈውን ስቲምለስ ቼክ ያልወሰዳችሁና በአሁኑ የ2020 ኢንካማችሁ የቀነሰባችሁ ምናልባት ፈጥናችሁ ካሰራችሁ የ2020 የታክስና የአይአርኤስ ምናልባትም አክሴፕት ካደረገ በ2020 ኢንካማችሁ መሰረት ኤሊጂብል ከሆናችሁ ሶስተኛው ዙር ስቲምለስ ቼክ ታገኛላችሁ። ምናልባት አይአርኤስ አሁንም የ2019 ታክሳችሁን አይቶ ስቲምለስ ቼኩን ከከለከላችሁ ግን የ2021 ታክስ ስታሰሩ በሚቀጥለው አመት ስቲምለስ ቼካችሁን ታገኛላችሁ ማለት ነው። በ2022 የ2021ን ታክስ ስታሰሩ አጠቃላይ በፓኬጁ ምን ይዟል የሚለውን ስንመለከተው የልጆችን ታክስ ክሬዲት በተመለከተ ልክ ከዚህ በፊት እንዳቀረብኩላችሁ ከ6 አመት በታች ላሉ ወደ $3600 ከፍ እንዳለና እንደዚሁም ከ6 እስከ 17 አመት ላሉ ደግሞ ወደ $3000 ከፍ ያለ ሲሆን unemployment benefitን በተመለከተ ከፌደራል የሚሰጠውን ወደ $400 ከፍ እንዲልና እስከ ኦገስት 29 2021 ድረስ እንዲቆይ የሚል ሲሆን nutrition program በተመለከተ ማለትም food stampን በ15% ከፍ ለማድረግና ይህም እስከ መስከረም ድረስ እንዲቆይ የሚል ነው። ይህ benefit እንደምታስተውሉ እስከ ጁን ድረስ የሚቆይ ነበር። ሌላው ለዊክ ማለትም ለእናቶችና ህፃናት 880 ሚሊዮን ባጀት የተያዘ ሲሆን ለተማሪዎች በትምህርት ቤት የሚሰጠውን ፍሪ ሜል እስከሚቀጥለው ሰመር የሚቆይ ይሆናል። ለሃውሲንግ ኤድ በተመለከተ ስቴትና ሎካል ጋቨርንመንት ሎው ኢንካም ላላቸውና የቤት ክራይ መክፈል ለማይችሉ እንደዚሁም ዩቲሊቲ ቢል መክፈል ላልቻሉና እነሱን ለማገዝ $19.1 ቢሊዮን የተያዘ ሲሆን በተጨማሪም ለቤት ባለቤቶች እንደዚሁ መክፈል ላልቻሉ ፕሮፖርቲ ታክስና ለዩቲሊቲ የሚሆን $10 ቢሊዮን በጀት ይዟል። እንደዚሁም ለሆምለሶች $5 ቢሊዮን
በጀት ተይዟል እነዚህን በተመለከተ ለቤት ክራይ ለቤት ባለቤቶች ለዩቲሊቲ እና ለተለያዩ ጥቅማጥቅሞችን እንዴት እናገኛለን ብላችሁ ለምትጠይቁ ልክ ይህ ቢል በሃውሱና በሴኔቱ እንደዚሁም በፕሬዝዳንቱ ጸድቆ ገንዘቡ እንደተለቀቀ እንዴት አፕላይ ታደርጋላችሁ የሚለውን ቪዲዮ ሰራላችኋለሁ። ከእናንተ የሚጠበቀው ሰብስክራይብ እንደዚሁም ኖቲፊኬሽን እንዲደርሳችሁ የደውል ምልክቷን መጫን ነው። ሰብስክራይብ ላደረጋችሁኝም መስካና ይድረሳችሁ። ለትምርት ቤቶች ከኬጂ እስከ 12ኛ ክፍል ለሆኑ 130 ቢሊዮን ዶላር በጀት ተይዟል። ይህም ትምርት ቤቶችን በጣም በጥንቃቄ በተሞላበት ለመክፈት ለሚደረገው እንቅስቃሴ ይረዳል ተብሎ ይጠበቃል። ኮሌጅ ተማሪዎችም 40 ሚሊዮን ዶላር በጀት ተይዟል። ይህም ለተማሪዎች ለመጠባበቂያ የሚውል ሆኖ ከዚህ ግማሽ የሚሆነው ለተማሪዎች ግራንት የሚሰጥ ይሆናል። ለቻይልድ ኬር ፕሮቫይደር 39 ቢሊዮን ዶላር የተያዘ ሲሆን እንደዚሁም ኮቪድ ከተያዛችሁና ከስራችሁ ቀርታችሁ ኢቤታችሁ የምትቀመጡ ከሆነ ሲክሊቭ በሳምንት 1400 ዶላር እየተከፈላችሁ ኢቤታችሁ የምትቆዩበት ለኳራንቲን እንዲከፈላችሁ የሚልም በጀት ተጠቃሏል። በተጨማሪ ለስሞል ቢዝነስ 15 ቢሊዮን 25 ቢሊዮን ለባርና ሬስቶራንቶች 7 ቢሊዮን ለፒፒፒ 350 ቢሊዮን ዶላር ለስቴት እና ሎካል ጋቨርንመንት ይህ ገንዘብ ስቴቱ ለነዋሪዎቻቸው ለሶሻል ወርከርስ ለፖሊስ ለሳት አደጋ ወዘተ የሚጠብቀሙበት ይሆናል። ቢሉ በጥቂቱ ከላይ የገለጽኩትን ይመስላል። በአጠቃላይ ደግሞ ሲጸድቅና አገልግሎት ላይ ሲውል ጠቃሚ ናቸው አልኳቸውን እየመረጥኩ የማቀርብላችሁናል ላለው በአሁኑ ሰዓት ሴኔቱም ሃውሱም ለአንድ ሳምንት ረፍት ካፒታል ሂልን ለቀው ሄደዋል። በሚቀጥለው ሳምንት ተመልሰው ይመጣሉ ማለት ነው። ሲመጡም የዲሞክራቶቹ ሴኔት ስቴኒ ሆየር እንደተናገረው ከሆነ ዋነኛ ስራቸው የዚህን የሶስተኛውን ስቲሙለስ ፓኬጅ ድምጽ በመስጠትና ወደ ሴኔቱ እንዲቀርብ ማድረግ ይሆናል። እንደምታስታውሱ ሴኔቱ ፓኬጁን ወደ ሃውሱ መርቶት የሃውሱ የበጀት ኮሚቴ ሲመለከተውና ሲያስተካክለው መቆየቱ ይታወሳል። አፈጉባኤው ናንሲ ፖሎሲ የስቴኒ ሆየርን ንግግር የሚያጠናክር ነው የተናገረችው። እሷም ሃውሱ በጀቱን አጽድቆ ወደ ሴኔቱ ይመረዋል ነው ያለችው። ክቡራን አድማጮቼ እውነት ነው ሴኔቱ እንዲስተካከል ወደ ሃውሱ ከመራው ቀን ጀምሮ በሚቀጥለው ሳምንት ስላችሁ ነበረ የነበረው። ይህንንም የፖለቲከኞቹን በየቀኑ የሚሰጡትን አስተያየት በመስማት ነበረ ስገልጽላችሁ የነበረው። አሁን ግን በሚቀጥለው ሳምንት የሚለው ውሃ ሳያነሳ አይቀርም። ምክንያቱም ማርች አጋማሽ ላይ አንኤምፕሎይመንት ቤኔፊቱ ስለሚያበቃ ከዛ በፊት ጨርሰው ለሴኔቱ ለመምራት ምቹ ጊዜ የሚቀጥለው ሳምንት ነው። ሃውሱ ወደ ሴኔቱ መርቶት ሴኔቱ ደግሞ እስከዚህ ወር መጨረሻ ወይም የማርች መጀመሪያ ሳምንት ተነጋግሮበት ካጸደቀው ወደ ፕሬዝዳንቱ ቀርቦ እስከ ማርች 10 አካባቢ ፕሬዝዳንቱ ከፈረመበት ስቲሙለስ ቼኩን የማርች 3ኛው ሳምንት አካባቢ ይደርሰናል ተብሎ ይገመታል። እንደዚሁም አንኤምፕሎይመንት ቤኔፊቱን ያለማቋረጥ እስከ ኦገስት 29/2021 ይቀጥላል ማለት ነው። ኩብራን ቻናል የተከታታዮች ይህ የኔ ግምት ነው። ምናልባት ነገሮች ስሙዝ ሆኖ የሚቀጥሉ ከሆነ ከዚህ ካስቀመጥኩት ነገደብ በፊት ሊያልቅ ይችላል። ለማንኛውም ያለውን ነገር እየተከታተልኩ የማቀርብላችሁ ይሆናል። ኮቪድ-19 በተመለከተ ያለኝ መረጃ አሜሪካ ሙሉ በሙሉ ህዝቧን ሳትከትብ ለማንም ሀገር ቫክሲኑን ዶኔት እንደማታደርግ በዋይት ሀውሱ የጆይ ባይደን አስተዳደር በኩል አሳውቃለች። ኤክስፐርቶች እንደሚሉት ከሆነ ሙሉ በሙሉ አሜሪካውያኑ ለመከተብ እስከ ሐምሌ ወር ድረስ ሊቆዩ እንደሚችሉ ግምታቸውን አስቀምጠዋል። ይህም ስኬጁል ምናልባት ሊቀየር ይችላል። ምክንያቱም በአዲሱ የኮሮና ቫይረስ ስርጭት መሰረት ይህን ቫይረስ በተመለከተ ማዴርና እና ፋይዘር የተባሉት የመድኃኒት አምራቾቹ በሽታውን በተመለከተ የመድኃኒቱን ፎርሙላ ለመቀየር በጥናት ላይ እንዳሉ ነው የተገለጸ ያለው። ይህንን በተመለከተ በሽታው ከፍተኛ ሁኔታ ከታየባቸው ደቡብ አፍሪካ እና ዩኬ ጋር እየሰሩ እንዳለን ያሳወቁት የቫይረሱንም ባህሪና መድኃኒቱን ለማግኘት በወራቶች ጊዜዎች ሊወስድባቸው እንደሚችል ነው ዶክተር አንቶኒ ፎቺ የገለጹት። ይህ እንዲህ እንዳለ ግን በስራ ላይ ያለው ቫክሲንም ውጤታማ እንደሆነ ገልጿል። ይህ ትልቁ የሚባሉት የአሜሪካን ኤክስፐርት አንቶኒዮ ፎቺ። ሌላው ፋይዘር እንደምታውቁት ክትባቱ ሁለት ጊዜ የሚወጋ ነው። አንዱን ለመጀመሪያ ከተወጋችሁ በኋላ ሁለተኛውን ክትባት ከሁለት ሳምንት በኋላ ነው የምትወጉት። ከዚህ ቀደም በሰራሁላችሁ ዘገባ መሰረት የመጀመሪያውን ክትባት ስትወጉ ቫይረሱን የመከላከል አቅሙ እስከ 50% ነው። ሁለተኛውን ስትወጉ ደግሞ እስከ 95% የመከላከል አቅማችሁን የሚጨምርላችሁ ብያችሁ ነበር። እንደምታውቁት የመድኃኒቱ ባለሙያዎች ለጊዜው ክትባቱን ያገኙ እንጂ ስቲል መድኃኒቱን ሪሰርች በማድረግ ላይ ናቸው የሚገኙት።
አፕግሬድ ለማድረግ በዚህ መሰረት አሁን ላይ ቦታው መረጃ መሰረት የመጀመሪያውን ዶስ ተወጉ ከ71% እስከ 85% የመከላከል ብቃት እንዳለው እየገለጹ ይገኛል። ይህ ደግሞ ጥሩ የሚባል ዜና ነው። እንደምታስተውሉት ከዚህ በፊት ባቀረብኩላችሁ መረጃ መሰረት የመጀመሪያውን ክትባት ወስደው የታመሙ ነበሩ። ይህም የተፈጠረው የመጀመሪያው ዶስ ብቻ ከተወሰደ ቫይረሱን የመከላከል አቅም በግማሽ ነበር ሲሉ ነበር። አሁን ላይ ግን ይህ አዲሱ መረጃ ይሄንን በብዙ እንደሚቀንሰው ነው እየተገለጸ ያለው። በተጨማሪም ፋይዘር እንደምታስተውሉት መድኃኒቱን በጣም ቀዝቃዛ በሆነ ቦታ ነው መቀመጥ ያለበት። ይሄንንም ከግምት በማስገባት ብዙም ቀዝቃዛ ባልሆነና ከመጀመሪያው የቅዝቃዜ ቴምፕሬቸር ባነሰ መቀመጥ እንዲችል እየሰሩ እንዳለ ሳይንቲስቶቹ አሳውቀዋል። ዩናይትድ ስቴትስ ለWHO የ200 ሚሊዮን ዶላር የሜምበርሺፕ ክፍያን ከፍላለች። ይህንን ገንዘብ ባለፈው አመት ፕሬዝዳንት ትራምፕ አልከፍልም ብለውት ያቆሙት ነበር። ያሁኑ ፕሬዝዳንት ባይደን አስተዳደር ግን ክፍያውን ፈጽሟል። በዚህ መሰረት WHO ገንዘቡን ኮቪድ-19 ለመዋጋት ለሚደረገው ርብርብ ያውሏል ተብሎ ይጠበቃል። በመጨረሻም ውድ ቻናል የቤተሰቦች ራሳችሁን ጠብቁ፣ የህክምና ባለሙያዎች የሚሏችሁን ምክር አድምጡ ላለውኝ በቴክሳስ ያላችሁ አድማጮቼ እንደዚሁም ከሰሞኑ በወይዘሮ ምክንያት ለደረሰባችሁ ጉዳት በእውነት አዝኛለሁ። ፈጣሪ ከእናንተ ጋር እንዲሆን ጸሎቴ ነው። እኔ ለዛሬ አበቃውኝ። ቪዲዮውን እንደተለመደው ሼር አድርጉት እያልኩ በሚቀጥለው ቪዲዮ እስክንገናኝ እስከዚያው ሰላም ሁኑ። ሰላማችሁ ይብዛ። እስከመጨረሻው ስለተከታተላችሁኝ አመሰግናለሁ። ቻው።